ጤና ይስጥልኝ ክብራትና ክብራ እንደምን አላችሁ እንደምን ሰነበታችሁ ይህ በዘውጋ አርት ፕሮሞሽን የተዘጋጀ በጎህ ቲቪ ዘወትር እሁድ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ ትዕይንተ ጥላሁን ነው በዚህ ፕሮግራማችን የተለያዩ ግዳዎችን እያመጣን ታዋቂ አርቲስቶችን አንጋፋዎችን ወጣቶችን እንዲሁም በተለያየ ሙያ ላይ ለእናንተን ያዝናናሉ ያስደስታሉ ብለን ያሰብናቸውን ሙያተኞች ይዘን እንቀርባለን የዛሬው እንግዳዬ መርድ ነጋሽ ይባላል መርድ ነጋሽን ብዙዎቻችሁ ታውቁታላችሁ በአዲስ አበባ ሰማይ ስር በቅዱስ ሩፋኤል መንደር በ1972 ዓመተ ምህረት እዚች ምድር ላይ ራሴን አገኘሁት የሚለው አርቲስት መርድ ነጋሽ ነው ለእናትና አባቱ አምስተኛ ልጅ ሆነው መርድ ባለትዳርና የሶስት ልጆች አባት ሆነው አርቲስት መርድ ነጋሽ በልጅነቱ ወደ ትዳር እንደገባም አልደበቀኝም መርድ ነጋሽ ቲያትረኛ ለመሆን ያልከፈለው መስዋዕትነት እንደሌለ ባደረግነው ቃለ ምልልስ አጫውቶኛል ገና የ22 ዓመት ልጅ እያለ ነበር መርድ ከሰራቸው ቲያትሮች አማጅ በራስ ቲያትር በቀንዲል ቤተ ተውኔት ሾተላይና መበለቷ ህፃናትና ወጣቶች ቲያትር ቤት ከ22 በላይ የህፃናት ቲያትር ሰርቷል የዳዊት እንዝራ በአዲስ አበባ ማዘጋጃ ቤትና በአገር ፍቅር ኤሮስ በአዲስ አበባ ማዘጋጃ ቤትና በአገር ፍቅር ከመጋረጃው በስተጀርባ በአገር ፍቅር ነገሩ አይቆምም በአገር ፍቅር አሁንም እየታየ ያለ ቲያትር ነው የመንግስት ስራ በሀገር ፍቅር ተቆናቶ ጅብ እንድንል ያረጋቾ አዎ አሁንም በመታየት ላይ ያለ ቲያትር መርድ ነጋሽ ከሰራቸው ፊልሞች በከፊል መክሊት እኔ እንደዛ ልወጣኝ መክሊት ግን አየሽ ከፊታችን ብዙ የተጋፈጡ ችግሮች አሉ የራሱ ድርሰት የሆነው የትዳር ያለ የታጠፈ ፍቅር ታደምን ተፈጠረ ለልጄ ነበር ልጅ አይደለም ማይ ያጋንንት እኮ ነው ስከለሊት ይዞራል ብቻውን አይደለ አጋንንት ነው ይሄ ልጅ አይደለም የቴሌቪዥን ተከታታይ ድራማዎች ላይ ስንቅ ፍለጋ ሞጋቾች ዳና 321 ሸብረብ ሲሆኑ እነዚህ ከላይ የገለጽናቸው ወፍ በረር የዳሰስናቸው ናቸው የዛሬው የክብር እንግዳችን አርቲስት መርድ ነጋሽ ነው ጋፋ እንደበለው በጣም ብዙ ስራ ነው የሰራው እንግዲህ ከነሽ መልስ አበራ ጋር ከነደበሽ ጋር በልጅነቱ መስራት ማለት ቀላል ነገር አይደለም እንግዲህ መርድ ይሄንን ይመስላል መርድ ነጋሽ አንድ ጊዜ ይገርማቸዋል በ90 ዓመተ ምህረት መጥራት እንግዲህ እድሜያችንንም ወደ ኋላ ያደረግን ያለ ነው በ92 ዓመተ ምህረት አንድ ትንሽ ልጅ እምሰራበት ቦታ ላይ መጣ የዛን ጊዜ ደግሞ የዳዊት እንዝራ የሚለውን ቲያትር ገና ለመጀመር እንትን እያለን ነበረ ማሙሽ ውጣ እንጂ ስራ ልንጀምር ነው ስለው አይ ድራማ ልሰራ ነው የመጣው አንተ አዎ ስንት ዓመት ነው 13 ዓመት ስተኛ ክፍል በል 12ኛ ክፍል ስትደርስ ናኔ ጋ የዛን ጊዜ አሰራለሁ አሁን ግን ትምህርትን ተማር በአሁኑ ሰዓት ቴሌቪዥን ድራማ ምናምን ካደረግ ትምህርቱ ልትወት ትችላለህ ብዬ መክሬ እንደው ቅዱስ ለስጻ ልጅ ነው እሺ ብሎኝ ሄደ የዛሬው መርድ ነጋሽ ነው በጣም ይገርማችኋል በእውነት የምነግራችሁ ትክክለኛና እውነተኛ ታሪክ ነው ከሁለት ዓመት በኋላ 94 ላይ አሁንም የዳዊት እንዝራን በደንብ በስሮ እየሰራን ባለንበት ሰዓት መጣ መልኩ ያው ነው ግን ቁመት ጨምሯል ሹጥጥ ያለ ነው ሳዩ አውቁት አስወጣ ክፍል ጨርሻለሁ አለ ጨረስከው አሁን ድራማ ተሰራኛለህ አሰራለሁ ና እንደው የዳዊት እንዝራ የተሰኘ አዲስ ቲያትር እየሰራለሁና ደውም ልክ እንዳንተ ወጣት ልጅ ያስፈልገኛል ስለዚህ ጀምራልኩት በዚህ ሁኔታ ነው ከኔ ጋር የተዋወቅነው ብዙ አወራሁ እስቲ ድሩ ለመረድ እንደስተው መረድ ጥልይ በጣም አመሰግናለሁ አክብራ ስለጠራኝ ስለጋበዝከኝም ያው ለኢንተርቪው ላይ አዲስ ነኝ ከዚህ ቤት ምንም አይነት ኢንተርቪው ያለሁ ጋር አላቀምና
በመሃል ላይ እንግዲህ አንዳንድ ነገሮችን እንትን ብልም ቅድመ ተከተሉን እንትን ላለል ይችላልሁ። ያልከው ነገር ሁሉ ትክክል ነው። ትንሽ የቁጥሮችና የእንትን ለውጥ ካልሆነ ትክክል ነው። ግን የኔ ደግሞ ባለውለት አለ። አንተን ያገኘሁበት ኢትዮጵያ ቴሌቪዥን ያለ መከላከያ ሰራዊት ውስጥ ይሰራ ነበር አንዳህ ጌም ይባል። እኔ በዛው አንተ ባልከው ድሜ ድራማ ለመስራት ፈልጋለሁ የኢትዮጵያ ቴሌቪዥን ሄድኩኝና አንዳህ ጌ የመከላከያ ሰራዊት ነው በር ላይ ፈታሽ ነውና ድራማ መስራት ፈልጌ ነውና እዚህ የሚሰሩትን እንዴት ነው ማግኘት የምችለው ምናምን ነገር ስለው ቆይ ጥላሁንና ያኔ ካሌ ጋም ነበር ብሰ ጥላሁንና አለልኛሉና እነሱን አገናኛለሁ ግን በዚህ በዚህ ቀን ነው የሚመጡት ነገ ትመጣለኝ እሺ ብዬ በነጋታው ስመጣ አንተ የለህ ከዛ ሱ ወተት ይጋብዘኛል ኬክ ይጋብዘኛል አንተን ለማግኘት ኬክና ወተቷ ጣፈጠችና በነጋታው ሜድ ጀመረ እሱ አሁንም ቁጭ አድርጎ ወተት ይጋብዘኝ ኬክ ይጋብዘኛል ነገ የሉም ከነገ የሉም ከዛ ስልክህን ሰጠኝ ያኔ ነው በሱ ስልክ አማካኝነት አንተን ፀሐይ ጮራ መጥቼ ያገኘሁ እና ታስተውስ እንደሆነ ያኔ ላይትን ዝራን በተን በምትለማመዱበት ሰዓት ላይ የተወሰነ ጊዜ ላይ ትንሽ ፈቅደልኝ ቁጭ እንዳይፈቅደልኝ ነበር አረባከ አላባረርኩ አ ኖ ኖ እንትን ብለኛል ግን በትርፍ ሰዓቴ ትምህርትን ካልጨረስክ እንትን ካላልክ አልቀበልህም ብለኛል ግን ነው ምክንያቱም ልጆችን ከትምህርታቸው መጥቶ ይሄን የሚያደርጉ ከሆነ በኋላ ይጣማሉ እኔ በጣም ማዝ ነው አስተውሳለሁ 6 ያክፍል ተማሪ ሆኜ አጨበጨቡልኝ በቃ ትምርቱን ጥሯል ነበርኩ እስከ 12 ያክፍል ድረስ እና እኔ ላይ ደረሰው ደሞ ወጣቶች ላይ ልጆች ላይ እንደደረሰልኝ ማልፈልግ ነው ያደረኩት ካጠፈው ይቅርታ ጠይቀ አይ እውነት ነው ልክ ነህ እኔም ማለት ያንተ መመለስ እንደዛ ሆኖ ልቤ ግን ወደዚህ ውስጥ በጣም ስለተሳበ እንዳልኩም ትምርቴ ላይ በጣም ችግር ነበር ጎበዝ ከሚባሉ ተማሪዎች መካከል ነበርኩ ወደ ቲያትሮ ወደ እንትኑ ስገባ ግን ፎከሴ ወደዛ ሆነና ብዙ ውጤቶችን አበላሽቶብኛል ዳግም እነዛ ትምርቶችን ለማስተካከል ረጅም ጊዜ መልሶ ፍሽቶብኛል እኔም አሁን ከታች ያሉት ልጆች እንደዚህ አልመከሩም አንተ ባልከው ሁኔታ ቅድሚያት መክታቹን ስጡ ምናምን ነበር ግን ያቺን ሰሞን ትንሽ ጊዜ ፈቅደልኝ እዛ እየመጣው አይ ነበርና ዳይት ነው አንተ ስትለማመዱ አንተ መስኮቱ በዚህ ጋር ነው በሮ በዚህ ጋር ነው መግቢያው እንዲህ ነው ስትል ወዲያው ስቴጁን ቤቱ ገባኝና ታስተውስ እንደሆነ በካርቶን ላይ ቤቱን ሰርቼልህ መጣሁኝ አዎ መለማመጃው ነው የረሳሁም ማለት ነው ከዛ በጣም ደስ አለ አያው በቃ ሁላሽ መስኮቱ በዚህ ነው በሮ በዚህ ነው ደረጃው ግቢው ምናምን በሱ አሳያቸው ከመንም በዛው ቀራው ልክ ከሁለት አመት በኋላ 94 ላይ ድጋሚስ ተለማመዱ አድርጌ ስመጣ ረሳኝና እንዳልከው ትንሽ ከፍ ብያለሁ መርድ ነጋሽ ከልጅነቱ ጀምሮ እንግዲህ ከ13 አመት እድሜው ጀምሮ ቲያትር ቤት መቀጠርና መስራት ይፈልጋል ሀገር ፍቅር ቲያትር ቤት ማስተዋወቂያ አውጥቷል መሰለኝ አላውቅም እሱ ላስተካክል ይችላል ቅጥሩ ሲመለከተው አስተናጋጅነት ተቀጠርክ አዎ ምን መሰለ ጥልዬ ያን ያሁን ቲያትሩን አንድ እንደዚህ ስትጀምረው ለክፍቱ ብዙ ነው ታቋዋለህ እና አዲሱ ገበያ አካባቢ ላይ በኔድም ያሉ ልጆች አሉ ፍላጎት ቲያትር ነው ስለጽፍ ክበባለን ክበብ ውስጥ እንንቀሳቀሳለን እና ያኔ ነፍሱን ይማረው ከበደ ደገፉ እዛ አካባቢ ስለነበር አዎ የመጣ አንዳንድ ቴክኒካል ነገሮች ያግዘናል ወደ ቲያትር ቤት ደግሞ ጠጋ ብትሉ በእናንተ እድሜ ያለ ገጸባሪ ከመጣ እድሉን ታገኛላችሁ ይለናል ያን ሰሞን ልክ ቲያትር ቤቶችን ፍቃድ ስላለን ክበቡ ቲያትር ይሄድን ያለ ምናምን ነገርና ራስ ቲያትር እንትን ይወጣል ተወዛዋዥነት እኛኮ ቲያትር ተዋን ያነን እና ተመዘገብን ፈተና እንትን አለ ቁጫለን ምን ነን እንችላለን ምንህ ማለት አንዴ አው ውዝዋዜውን ወደቅን ከዛ በኋላ ማዘጋጃ ቤት ደሞ ወጣ ዘመናዊ ዳንስ እዛም ተወዳደርን ወደቅን አገር ፍቅር ሲወጣ ይክበብ አስተናጋጅ ነው ምክንያቱም ያኔ ቲያትር ቤት እንዲዝም ለመግባት አትችልም ስጠበቀዋል መታወቂያ ታስይዛለኛ ደግሞ ያኔ መታወቂያም እድሜያችን አልደረሰም መታወቂያ ማውጣት አንችልምና ብቻ ዋን ያይ ይፈልግ ነው ምንድነው ግቢውስ መግባት ቲያትር ቤቱስ ከዛ ግን እዚ ላይ እንደው ላቋርጥህና የት ነው መሰራው አሶራ አይደል መንገዱ ሰፈሩ ቤተሰቡ ነው ቲያትር ቤት ተቀጠረ ምናምን ተባለ እና ቲያትር ቤት ስትመጣ ሻይ አቅራቢ ሆነ አላጋጠመን እንዴት ነው ቲያትር ቤት ተቀጥሮ ያለው ብለሃል ቲያትር ነው መስራው ብለሃል ግን ስራህ መደግ ስንት ከፍሉ ነበር ያኔ ወል 92 አመት እንኳን ነው 75 ብር ነው ደሞዙ ማታ ማታ ከአገር ፍቅር አዲሱ ገበያ ድረስ በ10 ብር ላዳ ነው የሚሄደው እና 10 ብር ነበር ላዳ በዛ ነው የሚሄደው ያ ብቻ አይደለም እዛው ክበብ ውስጥ ሆኜ ይሄንን በነገራችን ላይ ጥሌ ላንተ ዛሬ ሳውራ ነው እንትኑ አርቲስቶቹ ሻይ አዘዋል ብዬ ትንሽ አዳራሽ ወይ ደግሞ ዋናው አዳራሽ እየተለማመዱ ሻይ ብለዋል ብዬ ደግሞ እዛን ጊዜ ሻዩና ከበሩ ጎን ለጎን ሰሞኑን ይወጣ አሁን ነው የተለያየ እና አዘዋልልና ያኔ ነው በመሰረበሳት 30 ሳንቲም ነው አንድ ሻይ ሶስት ሻይ እልና ሶስት ሻይ ይዤ
እነሱ ጋር ገብቼ ሻውን ራሴ እየጠጣሁን ቁጭ ብዬ ሲለማመዷቸዋል። ራሴ ከፍዬ እየጠጣሁኝና 3 ወር ልክ በእንደዛ አይነት ሁኔታ ከሰራው በኋላ ጥበቃዎቹ ምን አመለማመድ ሲጀምሩ አጋጣሚ ሆኖ ያኔ ተስፋ የሰጠኝ ከበደ ደገፉ ህይወቱ ያርፋል እቺን ጨርሰልኝ። እሺ ከዛ ከጥበቃዎቹ ጋርም ስንለማመድ ፍራውን አቆምኩት እንደ ልቤ መግባት። ቆይ ያስተናገርክ ይያለ ሀገር ፍቅር ነው የሚሰራው ምር ነጋሽ ተብሎ ዘመር መጣ ቲያትር ላይ አንተ ደግሞ ተከተልከው እንትን ይዘሩ ያጋጣሚ እንደ ያንለት በጣም ብዙ በክጭቆ ከፍያለሁኝ። ኖርማሊ ሰፈር ሰው ነው እኔ ያኔ አርብ ቀን የቀለጠው መንደር ይታይ ነበር በጣም ብዙ ተመልካች አለው እና የሳምንት ትራንስፖርታችን ራሱ ምችለው በዛ ሰዓት ነው ምክንያቱም በጣም ብዙ ተመልካች ነው የቀለጠው መንደር ደግሞ በጣም ሰው ይበዛል በጣም ብዙ ሰው ይመጣልና ብዙ ቲፕ ታገኛለህ የማትመለሰው ሂሳብ አለ ምናምን ነገር የሳምንቱን የትራንስፖርት ነው እና የሰፈር ሰው ነው ጎረቤት ነው እና ልክ ሳይው ወደ 6-7 ብርጭቆ ይያለው ዘልዬ ባንኮን ውስጥ ስገባ እንዳለ ድቅቅ አለ እና እሱን ለመደበቅ ከዛ በኋላ እንትኖቹ ባስተው ምን ሆነ ነው ምናምን ነገራል አይደለም የሰፈር ሰው ነው እኔ ቲያትር እንደምሰራ ብዬ ነው የተናገርኩትና ክበብ ውስጥ አስተናጋጅ እንደሆንኩ ሄዱ እንዳይናገርብኝ ነው ምናምን ነገር እና በዚህ አጋጣሚ ዘውዱ አበጋዝ እንደገና ደግሞ ዘውዱ ክራሪስታው እነሱን በጣም አመስግን ፈልጋ እስቲል አሁንም አያቁም እነሱ ያኔ ልጅ ይያለው እዛ ቤት አስተናጋጁኝ የመቀጠሪን አያቁም አሁን እዛው ማን ያካላ አሁን እኮ እዛው ታጣው በጣም ጧላ ነው የሚሉት እዚህ ኢንተርቪው በኋላ ነው አሁን ራሱ አገር ፍቅር እና ከፍሎልኛል ጥልዬ ብርጭቆ ነው የሰበርኩት አረባከ ዘውዱ ክራክ ተጫዋቹ ከፈለልኝ በጣም ልካም ልጅ ነው በጣም እና ብዙ መስዋዕትነት ከፍያለሁ ልልህ ነው በቃ ታዲያ እኮ ከዛው ካፌ አስተናጋጅነት ወደ መድረክ ተቀጠርኩኝስ ምን አደረክ በጣም የሚገርም ነገር ማለት ነው 3 ወር ልክ ጥበቃዎቹ መውጣት መግባት ምናምን ስንለማመድ ተውኩት ስራውን እንደ ልቤ ገባለው ወጣለው ራስ ቲያትር አንተ የፈለከው ግቢውስ ለመግባት ነው አለበለዚያ መግባት አትችልም ወዴት ነህ እንግዳ አስመዝግበ ተመዝግበ መታወቂያ ሲዘ ነው የሚባለው እና አው ስለዚህ መግባት አንችልም ያኔ ግን 3 ወር ስራ ተግባባው ከጥበቃዎቹ ጋር ዝም ብዬ ገባለሁኝ ልክ ራስ ቲያትር አማጭ አልከው ቲያትር እነ ደበሽ ሽመልስ አበራ እነ እንቁስላሴ እነሱ ይጫውቱበት የነበረው ቲያትር ጋይስዩም ነበር አዘጋጁና እዛ ላይ ባላራት ገቢር ነው ፋርስ ፕሌ ነው እና እዛ ላይ አንዱ ገቢር ላይ ካፌ አለ ለካፌ አስተናጋጅ ተዋንያን ይፈልግ ነበር እሺ ቀጥታ ከአገር ፍቅር ከክበብ መዝናኛ ካፌ ወደ ራስ ቲያትር ወደ ቲያትር ካፌ ገባሁኝና እዛ ላይ ካፌውን ያስተናጋጁ አይ በጣም ደስ ይላል አሪፍ ነው ስር ከበደ ደገፉ ሞተ ወለ ነበር ቀደም ያቋረጥኩ አሁን የራስ ቲያትር ከካፌ ወደ ካፌ ድራማ ወስሩ ይተብቃልና እኔ ከበደ ደገፉን እንድናወራ ፈልጋለሁ ከዛም ሞታልከኝ አው በቃ ማለት ነፍሱን ይማረው ተስፋ ሰጥቶንም ይመጣል በጣም ጋሽ ከበደ በደንብ ነው የማውቀው በጣም ምክንያቱም ምን እንደሆነ ታቀለጥል ያኔ ክበቡስ ፍላጎት ይያልን ከጠራናቸው አንጋፋ ከሚባሉ ሙያተኞች እኛን ማለት በምን ሰራውን ስራዎች ትንሽ ሼፕ አድርገውልን ቲያትሩን ለመረቃት ለማቀረብ ፈልገን ለማስገምገም ከጠራናቸው ወደ 89 አንጋፋ ሙያተኞች ሁለት ናቸው የመጡልን አንደኛው ነፍሱን ያው ከበደ እሱና አንደኛው ተስፋዬ ሽመልስ ሁለቱ ናቸው የመጡልንና ቲያትሩን ያዩልን አይተውልን ተስፋዬ ሽመልስ ጋዜጠኛው ማን ነው ተስፋዬ ሽመልስ አሁን የአገር ፍቅር ማን ነው የብሔራዊ ተጻፈከጅ ነበር አይደለም አይሱ አይደለም እሺ ተስፋዬ ሌላ አሁን ሬዲዮ ላይ እንደውም ይሰራል ኦኬ አዎ እሱ ነውና ሁለቱ ናቸው መተው ገምግመውልን እንደዚህ ቢው ምናምን በተለይ ከበደ ግን ልክ ሲማሩስ ከመጨረሻ ድረስ እየመጣ ሙያው ሐሳብ ራሱ ይሰጠን ነበርና እዛ ተስፋም ሰጥቶን ሄደው እዛ ነበር እኛ እዛ ስንገባ ደግሞ እሱ ይወጣለፈ ከዛ ያን ጊዜ በቃ ያኛውን የራስ ቲያትሩን ስናገኝ በዛው ማን አይተውሉ ካሼር ላይ ተውኑ ይቀጠሩ ወደ አይደለም ያን ጊዜ ወል በማዘጋጃ ራስ ቲያትር ሄደን ተወዛዋዥነት የቲያትር ቡድኑ ሲሞክር አንደኛው ጓደኛችን እዛ ቤት አልፏል ተወዛዋዥ ሆኖ እና ልክ እሱ እንደዛ አይነት ካስት ሲፈልግ ነው ለኔ ነገረኝ ማለት ነው ክበብ ውስጥ ያን የምንሳተፈው ልሙስት ወደ 10 ምናምን ልጆች አለን በነገራችን ላይ በአሁን ሰዓት ላይ ሁሉም በሌላ ህይወት ውስጥ ሆነዋል በቃ 3 ልጆች ብቻ ነን አሁን እዚህ ሙያ ውስጥ ያለ ነው ሌሎቹ ሙሉ ለሙሉ ከዚህ ሙያ ወጥተው በራሳቸው ህይወት ውስጥ ነው እየሄዱ ያሉት በጣም አሪፍ ነው እንግዲህ መርድ ነጋሽ ነው እንግዳችን ቲያትረኛ ነው የፊልም ባለሙያ ነው ሁላችሁም ታውቁታላችሁ ያስባለው በአሁን ሰዓት ደግሞ በሀገር ፍቅር ቲያትር ቤት ውስጥ ነገሩ አይቆምና መንግስት ስራዎች እየታዩ ነው እየገባችሁ በተውት ሳቃችሁን ጨርሳችሁ ትመለሳላችሁ እጅግ በጣም የሚያስቅ ኮሜዲያን ነው ብዙ ጊዜ
እኔ ጋር ሲሪየስ አድርጌ ነው ማሰራው መረድን ግን ኮሜዲ ስራዎችም በጣም አሪፍ ናቸው ሶፊ ጽፋል ደራሲም ነው አሁን ደግሞ የበለጠ ቲያትርን ተምሮ በዲፕሎማም ተመርቋል መረድ ባለትዳር ነው አሁን ጥልዬ ስንት ልጆች አሉ እኔ እንግዲህ ጥልዬ በልጅነቴ ነው ያገባሁት ማለት ይቻላል እንዴ ማሁን አንዳንድ ጊዜ ጥሩ ነው በልጅነት ድራማ ሰራ አዎ በልጅነት ያገባው አዎ ኦልሞስት አሁን 17 አመት ሙሉኛል ትዳር እና አባቴ የሚያወራልኝን የኑሮው ለውጥ እኔ በራሴ በዚህ በ17 አመት ትዳር ህይወት ውስጥ አይቻለሁ አሁን የሶስት ልጆች አባት ነኝ ሁለት ሴትና አንድ ወንድ ልጅ አለ ባለቤት እዚሁ ሙያ ባለቤት ነች አይደለም ባለቤቴ የውበት ስራ ላይ ነው የምትሳተፈው ኦልሞስት ግን ተቃራቢ ነው ማለት ይችላል ጥበብ ነው አውሱና አይ በጣም ጥሩ ነው ደስ ይላል እሺ መረድ ለየት ያለ እንግዳ አሁን እየደወለልህ ነው ሙያተኛ አይደለም ማለት የቲያትር ሙያተኛ አይደለም እና ብዙ ጊዜ እንግዶቻችንን ከሙያ ውጪ ሆኖ ማህበራዊ ህይወት ውስጥ ያላቸው ጓደኝነት ከህብረተሰብ ጋር ያለውን ነገር እንደው ለማሳየት ስለፈለግን ተናስተልኝ እንግዳችን ተናስተልን ሰላም ነው ይስማል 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 በጣም ጥሩ እስቲ እንግዲህ መድረግ መረድ በከተታ እየተከታተለ ነው አንተን እስቲ ሰላም በለው ሰላም ነው ጤናስተልን ታዲ ያማን ነው እንዴ ሰላም መርዲ እንዴ ነ እግዚአብሔር ይመስገን ግን ከሙያ ውጪ ላይ ነበር ቀደም አዎ ምን መሰለ ታዲ አሁን በአሁን ሰዓት ከሙያው 100% ወጥቶ የራሱን ሌላ ስራ ነው እየሰራ ያለው ቀደም ያልከው የመበለቶ ያልከው ሁለተኛው የሰራው ቲያትር ከሱ ጋር ወን እየሰራን ነው ታዲ እንዴ ነ ሰላም ነው አሎ መርዲ እንዴ ነ እግዚአብሔር ይመስገን አለ ሁሉ ሰላም በልጅነታችሁ በ1992 3 4 አካባቢ ቲያትር ሰሩ ነበር አሁን ሙሉ ለሙሉ ቲያትርን አቁመሃል ምን ነው አይ ያው እንግዲህ በተለያዩ ምክንያቶች እንደገና ደግሞ ያው አንዳንዴም ብቻ ለመመለስም ሐሳብ አለን ግን አሁን ስራችን ለየት ሌላ ቦታ ስለሆነ አሁን በሙያ ላይ ነው ያለው አሁን ንግድ ነው ልብስ ያው ባጫራችነት ነው የምንሰራው እንግዲህ የተለያዩ ሰዎች እናለብሳለን ሲመጡ አይ በጣም ጥሩ ነው ቆየተየቁት ነው ይሄን ለበስኩትን ካኪ ሸሚዝ ከጨረታ ለገዛውት አለ አረ በቃ ሰው በቃ ልብሱን ጥሎ እኛ ጋር ዝንጥ ብሎ ነው የሚሄደው ሸክ ብሎ አልባሽ ነው አልባሽ ነው ሸክ ብሎ ነው የሚሄደው ማግረስ ነው የሚቀራው እንጂ ታዴ በጣም አልባሽ ነው አጉራሽ አይደለም አይ አልባሽ ነው አጉራሽ አይደለም አልባሽ ነው በጣም አሪፍ ነው ጎበሳሊ ነው ታዴ ሰኑን ለምን መናገር አልፈልግም አዎ ሙሉ ለሙሉ በጣም ቆንጆ ቆንጆ ሰዓሊም ነው ቅርጻ ቅርጽ ይሰራል በተለይ መንፈሳዊ ስዕሎች ላይ በጣም ብዙ ስሎችንም ይሰራል በጣም ጥሩ ነው እስቲ የምታወሩት ነገር ካላችሁ አርናቆትም ካለህ ከድሮ ካንተ ከመርጋ በመሰራበት ጊዜ እና አሁን ያለውን ለውጥ እንዴት ታየዋለህ እስቲ አውሩ መሪዴን ለመግለጽ እኔ በጣም ይከብደኛል እጅግ በጣም ወንድም እንግዲህ እኔ ሴተት ነኝ ወንድም የለኝም ወንድሜ በቃ ለኔ በጣም ትልቅ ብዙ ነገር የመካሪ ብዙ ነገር ነው መሪዴ ማለት ነው እሱም ያቃል እንግዲህ በሰራችን በተለያየ ነገሮች እንመካከራለን የሚያጋጥሙ ነገሮች ደግሞ የሳቅንም ያዘንም ብዙ ነገሮች አሳልፈናል ከ20 አመት በላይ ነው አብረን ስንኖር መርዴ በጣም ለኔ ከመለው በላይ ነው እጅግ በጣም ታዲያ በጣም አመሰግናለሁ በእውነት እኔ አንተን ያወቅኩበትን ቀን ሁሉ በጣም ሁልጊዜም ቢሆን አመሰግናለሁ ታዲያ በጣም የሰው ደግና የሰው መልካም ሰው ነህ በጣም ሁልጊዜ የማይከፋ ሁልጊዜ በቃ እኔ ለሰዎች የምትኖር ሰው ነህ የውነት ነው ከልቤ ነው ምልህ በቃ በጣም አመሰግናለሁ ታዲያ ትላንት እንኳን ራሱ አግኝቻለሁ ግን ምንም እውነት ነው ለዘይነቱ ነገር ጥለም ስለኝ አልገመትኩም አንተ ነህ ብዬም አልገመትኩም በጣም አመሰግናለሁ ታዲያ እና አመሰግናለን ታዲያ መርዴ ህፃናት እና ወጣቶች ቲያትር ቤት ተቀጥረ ነበር አዎ ህፃናት እና ወጣቶች ቲያትር ቤት ከ 2002 ጀምሮ ለ7 አመት ሰርታለሁ አዎ ተቀጥሬ ሰርቻለሁ አሁንም በእድገት ነው ባለንትን ወደ ሀገር ፍቅር የመጣሁት ማለት ነውና በእነዛ 7 አመታት 20 የሚሆኑ የህፃናት ቲያትሮችን ተጫውቻለሁኝ ወደ 10 የሚሆኑ የህፃናት የአመት ባል እነዚህ እንቁጣጣሽ ገና ፋሲካ ላይ የሚቀርቡ አጫጭር የአመት ባል ድራማዎች አሉ እነሱን ጽፌያለሁኝ
አንድ ሁለት የሚሆኑ የህፃናት ቲያትሮችን አዘጋጅቻለሁኝ። ህፃናት ቲያትር በነበረኝ ጊዜ ማለት ነው። ለዚህም ደግሞ ያው መጀመሪያ ላይ እድሉን የሰጠችን የዛው የህፃናት ቲያትር ቤት ስራ አስኪያጅ የነበረች ወይዘሮ አዜብ፣ እሷን በጣም ማመስገን እፈልጋለሁ። በፍሪላንሰርነት ነው እድሉን ሰጥታን 2001 ላይ ፍሪላንሰር ለአንድ ዓመት ከሰራን በኋላ ነው 2002 ላይ ማስታወቂያ ሲወጣ የመቀጠር እድሉን ያገኘ ነው። ስለዚህ የቲያትር ቤት ድልህ በስልጠናዎች መከርከው ወደ 2000 ሄዶ ተሳካል ማለት ነው። እንዴት ነው የህፃን ቲያትሮች በጣም ከባሮች ናቸው። ህፃን ልጅን ማሳቅ፣ ህፃን ልጅን ማሳዘን፣ ህፃናችን እንዲከተሉ ማድረግ ይከብዳል። የህፃናት ቲያትር እንዴት ነው? የህፃናት ቲያትር ትልይ በጣም በቃ በምትለው ሁኔታ ነው የገለጽከው። ህፃናት ቲያትር አንደኛ ሙያተኛው ራሱ ማለት ነው ስለሙያው ብዙ ነገር አያውቅም። የህፃናት ቲያትር አንተ ካላየህ በደንብ ተከታትለህ ወይ ካልሰራህ የህፃናት ቲያትር መተወንም መስራትም አትችልም። በቃ እና ከኖርማሉ ከመደበኛው ቲያትር ይለያል፣ ቅርጹም ሁሉም ነገር ይለያል። ለምሳሌ በአዋቂ ቲያትር ላይ ይሄ አራተኛ ግድግዳ የምትለው ከተመልካች ጋር ያለህ ግንኙነት የታጠረ ነው። ልክ ቤትና ህይወት እዚህ ጋር እንዳለ ብለህ ነው የምታስበው። ችልድረን ፕሌ ላይ ያኛው ግድግዳ ይፈርስና ኮሚኒኬት ታደርጋለህ ከልጆቹ ጋር። ልጆቹም እንደ አንዱ የቲያትሩ እንትን ናቸው የሚሆኑት እና ግድግዳውን ጥሰው ስቴጅ ላይ መጥተው ይወጣሉ። ኮሚኒኬት ታደርጋለህ ምናምን። የሰላሳ ደቂቃ የህፃናት ቲያትር ተጫዎች ሄዴ የዳዊትን ዚራን የሁለት ሰዓት ቲያትር ስጫወት የሰላሳ ደቂቃው የህፃናት ቲያትር በጣም አድካሚ ነበረ። በቃ እና አንዳንድ ጊዜ ሙያተኛ ምላቸውም አሉ ልጠቅስልህም አልችላቸው ስማቸው ማለት ግን ልጆቻቸውን ይዘው መጥተው ስቲል ባክስቴጅ ይመጡና እነሱም እኮ ሙያተኛ ናቸውና እንደዚህ አልነበረ የምንጠብቀው። በጣም በቃ ይገርማል። ልጆቹ እኛ ጋር ሲወጡ ተጨንቀው እነሱም ማለት አንዳንድ ጊዜ የቲያትሩን ስቶሪስ ሽፍት ያስደረጉሃል። የመጀመሪያ በተለይ ታሪኩ ነው መጀመሪያ ልክ እንደተከፈተ መጀመሪያ አዘጋጁ ያዘጋጀዋል። ከዛ ገምጋሚዎች ሀሳብ ይሰጣሉ፣ ይስተካከልና ይከፈታል። ከዛ ልክ በሚከፈትበት ቀን የሚመጡ ተዋንያኖች እንደገና ያዘጋጁሃል። አንዳንድ ጊዜ ተመልካቾቹ ልጆቹ ሽፍት ያደርጉታል። በቃ ኖ ይሄማ አይሆንም፣ ይሄን ልጆቹ ቀድሞ እያወቁ ነው ይሄን ትይል፣ እንደገና ይስተካከልና ሽፍት ይደረጋል። ልጆች ንጹህ ናቸው፣ ደስ ይሉሃል። ይሄ የሚናገር ዛፍ ነው ብትላቸው ያምናሉ። በቃ የልጆች ንጽህናን እናንተንም በጣም ታይበታለህ። የሚያወራ ኮባ ነው ካልክ ኮባው ያወራል፣ ያምናሉ። ስቶሪውን በቃ ይከተሏል። ደግ ከሆነ ደግ ነው፣ ከደጉ ጋር አብረው ይቆማሉ። ክፉ ከሆንክ በፍጹም ክፋትን አይደግፉም፣ አጋልጠው ይሰጡሃልና ልጆች በጣም ደስ ይላል። የህፃናትም ቲያትር መስራት በጣም አሪፍም ነው። የህፃናቱ ቲያትሮች እያያቸው ውጭ እንጫወት ብለው እንዳለ ግር ብለው ወጥቶባቸው ያውቁ? በራሳቸው ጊዜ ነው የሚሄዱት እና ተመልከታተላቸውም ወይም ገንዘብ ከፍያለሁ ብለው አያስቡም። ወጥተውባቸው አያውቁም ወይም ደግሞ ሌላ ዘፈን የጀመሩበት ጊዜ የለም። እንትን ነው ማለት የልጆቹን ያው የረጅም ሰዓት የመቀመጥ እንትኑ ምናምን ይሄ ታሳቢ ይደረጋል። ሲመጡ አዳራሽ ሲገቡ አሰልቺ ረጅም ነገር አያውም። የ15 ደቂቃ ፊልም ያሉ፣ ከዛ ባህል ሙዚቃ ያሉ፣ ከዛ ደግሞ ድራማ ያሉ እና ሁሉም ነገር የተቀነጫጨቡ አጫጭር ስለሆኑ በእነሱ እንትን ስለሆነ እንደውም ሲያልቅ ነው እንትን የሚሉህ ለመውጣት ፈቃደኛ አይሆኑም። ሲያልቅ አንደኛ ሁለተኛ በቃ ለመውጣት ሁለተኛ ደግሞ አዳራሹ ሞልቶ ሞልቶ የሚመጣው ተመልካች አይ በቃ ልጅ ዛሬ ሞልቷል ለነገስትም ያለቅሳሉ በፍጹም አንመለስም ብለው። አንድ ጊዜ እንደውም ማስታውሰው በጣም ብዙ ተመልካች መጣ ሞልቷል፣ የሚያለቅሱ ልጆች በጣም በዙ። የነዛን አሳይተን ወጥተን ድጋሜ እነዚህኞቹ ደግሞ ገብተው በአንድ ቀን ሁለት ሾ የተሰራበትም ጊዜ ነበረና ልጆች እንደውም እንደዛ አይነት ነገር ለማየት ጥሎ ለመውጣት አይደለም ለማየትም በጣም ብዙ ወላጅ አብሮ ይዝናናል። በነገራችን ላይ የህፃናት ቲያትር ይባልና ልጆች ይዞ መጥቶ ወላጁ ራሱ አብሮ ይዝናናበታል ማለት ነው። ጥሩ ነው። ምክንያቱም የህፃናት ቲያትሮች በጣም እንደሚከብዱ ይሰማኛል። በጣም ከባድ ነው። ነገር ግን እንደው ከዚህ ከአዋቂ ስራና የህፃናት የትኛው ይበልጥብሃል? እንደው ብትሰራው ሁሌ ደስ የሚልህ ምን መሰለህ? የህፃናቱ ደስ ይላል፣ ግን ትኩረት የለውም። ትኩረት ስለሌለው ለሙያው በጣም ከባድ ነው ለሙያተኛው። እንደውም አሁን በአራት ኪሎ ያለው የህፃናትና ወጣቶች ቲያትር ቤት በዚህ ኤግዚቢሽን ማዕከል ጀርባ አሁን ትልቅ ፎቅ እየተሰራ ነው። ሜቢ ድንገት አዳራሹ አላለቀም፣ ስራውን እዛ አልጀመረም። ሜቢ ድንገት ወደዛ ሽፍት በሚያጉበት ሰዓት ብዙ ሙያተኛ የበለጠ ትኩረት አድርጎ ወደዛ ይሳባል ብዬ አስባለሁ። አሁን ባለው ሁኔታ ግን እኔም ራሴ ኖርማሊ በቃ በጣም ሰባት ዓመት ወደ 20 ቲያትር በጣም ከበቂ በላይ ብዬ ነው በቃ ልክ እድሉን ሳገኝ ወደ አገር ፍቅር የመጣሁት ማለት ነው። ከባድ ነው የህፃናት ቲያትር በጣም ከባድ። እስቲ ድሮ በኢትዮጵያ ቴሌቪዥን ስንቅ ፕሮግራም ላይ ከሰራኸው የልጅነት ተመልካቾቻችን ትንሽ ዘና እንዲያደርጋቸው ገረም ደጀን ያለ ሴቷ ማለች
ትግስት ናት። ትግስት የዳዊትን ዚራ ላይ ቲናን ሆና ተጫውተይ ነበር። አዎ አባውን ሰዓት አሜሪካ ነገር ነው ያለችው። አዎ አሜሪካ ነገር ነው ያለችው። ለሮም አሜሪካ ነው። ካይኔ ወጣችሁ ዳኒ መጣውሽ ጸጉር ይደርሽ እሺ እንዴት ነው ሸሚዝ በጣም አሪፍ ነው ቆንጆ ነው አይደል ልክ ደሞ በልኬ ወንድ ወደድከው በጣም ጉልበት ወሰን ደስ ይለኛል አይገባም ከወደድከው በቂ ነው እሺ በጣም አሪፍ በቃ መጣው አልቆይም ያሺ ያሺ አቤት እቲ ቀራሽ ሳሚ ከሻወር ሲወጣ የሚወደውን ቡላ አዘጋጅልኝ ወሪሽ ይል ነበር አዩ ወንድ ማለም ልኮ ነው በቃ ላስቸግር ዳ የትኛው እዚኛው ሁሌም ሃኒ ጸጉር በቃ እሺ መጣው ዛሬ ነገሮችን ሁሉ ግልጽ አድርገን እንደምትጫወተኝ እርግጠኛ ነኝ። ቆይ ከዚህ በላይ ግልጽ መሆን ምን አለ? ወስጃለሁ አልኩ እኮ አመኛለሁ በቃ ወስጃለሁ አልኩ። ረጋብል መውሰድን ሳይሆን ለምን እንደወሰድክ ማወቅ እንፈልጋለን። መውሰድን አይደል እንዴ እናንተ የምትፈልጉት? በቃ እኔ ደግሞ ወስጃለሁ አልኳችሁ። በቃ እናንተ የፈልጋችሁትን ፈቅዱ። ደግሞ ወንድሜ ኪስ ነው ወሰድኩት በቃ። ከዚህ በላይ ልትነግረኝ አትችልም? እኔ ሌላ ምንም የለም። እሺ አሁንም ተመልሰ ማርፈ ቤት ቆይኛል። ምንም እንደማንኛውም ወንድማማቾች አልፎ አልፎ ግጭት ሊኖር ይችላል። ይንቀውና ያዋርደው ነበር። ባለቤትሽ ዳንኤል የሚናገረው ነገር አይጥመው። እንደውም እንዲናገር አይፈቅድለትም። ምን ያህል እንደምወድ ታውቃለህ? እኔም ምን አባታኛለህ? ሸት ይላል። እልስ ባክሽ ትላንት ላሳለፋችሁት ፍቅር ስቴ ወንድሜን ከልብሽ ይቀር በቃ ሁሉንም ላንቺ ስል ነው ያለው። ገባኛል ዳንኤል ሰባኝ እንዴ ተከፈለ? ይሄን ስንሰራ 250 ብር 250 ብር ነው የተከፈለ። እስቲ ትናንትና እና ዛሬ ምን አስተያየው? ያኔ 250 ብር በጣም ብዙ ነው። ያኔ ማን ይበልጣል? 250 ብር ይበልጣል። ለምን እንደሆነ ታውቃለህ? እንደዛ ማለት ለምሳሌ እኔ አሁን አባቴ ከሚነግረኝ ኑሮውና ህይወት በላይ እኔ አሁን የኖርኩት ህይወት ይበልጣል ብዬ አስባለሁ። ለምሳሌ አባቴ በስሙኒ ክትፎ በልቻለሁ ሲለኝ የስሙኒ ክትፎ አይደለም የሚገርመኝ። እኔ ዛሬ 17 አመት ሳገባ ጥር ላይ አግብቼ ፋሲካን የመጀመሪያ በዓል እንግዲህ 215 ብር 20 ብር ነው አንድ በግ የገዛሁት። የገባብ ያኔ በተከፈለ እንግዲህ በግ ትገዛለህ። አሁን 5000 ብር የሚከፈልህ እንኳን እኮ በግ አትገዛበትም። በዚህ እንኳን በትንሹ ስታየው ማለት ነው። ስለዚህ የገንዘቡ ቁጥር መብዛት ካልሆነ ገንዘቡ የመግዛት አቅሙ ግን ትላንትና ነው ነበር። በጣም ጥሩ መርህ ነጋሽ፣ እስቲ አንድ ጥያቄ ልጠይቅህ። በልጅነትህ ከቲያትር ጋር ፍቅር ያዘህ? ተፋቀራችሁ? ከቲያትር ጋር ተጋባችሁ? ይሄው ከላይ የገለጽናቸውን ቲያትሮችና ፊልሞች ሁሉ ሰራችሁ። ይሄ ፍቅራችሁ እንግዲህ ትዳር ሆኗል ማለት ነው። ስራ ትዳር ይሆናል፣ ሙያ ትዳር ይሆናል። አሁን እንዴት ናችሁ ፍቅራችሁ? እሷ የራስ ጉዳይ ነው ያለችኝ። እኔ ብዬ ነው ማለት። ኧረ እባክህ ከዳጨ። አዎ የምትለፈው ነው ያለ አይደለም። በቃ እዚህ ስለ ዳይቲን ዝራ እናውራ። ዳይቲን ዝራ ረጅም ጊዜ ቲያትር ነው። በዛ ላይ ደግሞ ልጅ ሆነህ የሰራው ቲያትር ነው። ያለ ትዝታ ከነ ግርማ ጋር ከነ ነጻነት ጋር ያለ ትዝታ ምን ይመስላል? ምን ትዝ ይልሃል? ዳይቲን ዝራ አሁን ቢመለስስ ቲያትር ስራን ምን ልትሰራው ትችላለህ? አሁን ከተመለሰ ያባትየውን ቦታ ነው እንጂ ያኔ የዳይትን ዚራ እንግዲህ 96 ላይ ስንሰራው ከፈን የሚባለው 95 ላይ አው ስንሰራው ከፈን የሚባለውን የቤቱ የመጨረሻ ልጅ ነበር የምጫወተው። የዳይትን ዚራ በጣም
እንግዲህ ስካውን ከተጫውትኳቸው በቃ ከመንግስት የዳይትን ዜራ ከዛ የመንግስት ስራ በጣም ትዝታ ያሉኝ ቲያትሮች ናቸው እነዚህ ሁለቱ በጣም ማለት ሌሎቹም ትዝታ የራሳቸው ሆነ አለ ግን የዳይትን ዜራና የመንግስት ስራ በጣም ይበልጣል ብዬ አስባለሁ በተለይ የዳዊትን ዜራ ትዝ ይልሃል ከሁለት ወር በላይ ክፍለ ሀገር እንሄድ ነበረ በጣም ረጅም አረግ ነበርና አንዳንድ ጊዜ በዚህ ምናምን ሄደን እንዲ ዞረህ ምናምን ትመጣለህ በቃ ደብረ ብርሃን ደሴ ወልዲያ መቀሌ ምናምን ያሳየህ ከዛ በባህር ዳር እንዲ ዞረህ ትመጣለህ አሁን ሀገር ነው በጣም በቃና ቲያትሩም እዚህ ያለው ተመልካችም ደስ ይልሃል ምናምን ምናምን ነገርና ቲያትር ደስ የሚለው የሚያ ነገር ነበርና ዳይትን ዜራ በጣም ብዙ ትዝታዎች አሉኝ ክፍለ ሀገር በተለይ ስንሄድም አልረሳው ነገር ግርማ ታደሰ አውዛ ላይ ወላቀው ሁልጊዜ አንዳይ በጸባሪ የሚጫወተውም አይምሮ ዘገምተኛ ነው በዳይትን ዜራ ላይና ብዙ ከመስራት እንደው ተጋባብ ሁሉ ምናምን ነው ነው ሁልጊዜ ክፍለ ሀገር ስንገባ መግቢያው ይጠፋዋል መድረኩ አዎ ፍለፊቱ በር አለ በዚህና በዚህ መስኮት አለ ሁልጊዜ ትለዋል አንተ እዚህ ስንገባ በቀኝ በኩል ያለው ያንተ ጓሮ ነው በዚህ በኩል ነው መግቢያው ሁሌ ትለዋል ደብረ ብርሃን ነገረው ደሴ ስንገባ አሁንማና አንድ የት ነው መቀሌ ነው በመስኮት ሊወጣ በሩንትቶ በሩንትቶ ምን ሆነ ነው ሮአል በሩ አይደለም እንዴ አዎ እና በጣም ያሳዝነኛል ማለት ደግ ነው የውሃ ነው ምስኪን ነው በቃና ግን ይሄ ነገሩ በጣም ግርማ ታደሰ በጣም እንወደው እናደንቀው ነው አስታውሳለሁ ቲያትር ልንሰራ 11 ሰዓት ላይ ሀገር ፍቅር ቲያትር ልንሰራ ስል እናቱ 8 ሰዓት አረፉ እነት ነው ትዝ ይለኛል እና እናቱ በጣም ነበር እኛም እንወዳቸዋለን ሁሌ ቤት ስንሄድ ያለችውን ነገር የሚሰጡ እናት በጣም እንወዳቸው እናት ለሱ ደግሞ ከእናትነት በላይ ናቸው በጣም ነው የሚወዱት 11 ሰዓት ተኩል ላይ የዳይትን ዜራ ቲያትር ልናሳይ እናትየው 8 ሰዓት አረፉ እና በቃ እዛን ጊዜ እኛው ደረሰን የሚደረገው ምናምን ታደረግና እንዘጋዋለን የሳሪው ስራ ስንል በፍጹም አንዘጋም አለ ከበፍጹም አንዘጋም መስራት አለብን ቀብራቸው በነጋታው ነው ቀብራቸው በነጋታው ነው እና አስከሬን ቤት የእናቱን አስከሬን አስቀምጦ ከባድ ነው ቲያትርን የሚያክል ነገር መስራት ተመልካች እንዴት ይመለሳል ተብሎ አዎ ደሙ ዛን ጊዜ ሰው የሞላ የሚመለስበት ሰዓት ነበር ያዳይት ደሙ ትዝ ይልህ ነው ቲያትሩ ላይ ራሱ ላይ ማለት ነው እሱን በላይ ሲገርፈው ስለእናታችን ምን ኖርበት ነበር አዎ እና እናታችን በቲያትሩ ላይ በህይወት የለችም ለክዛ ላይ ደግሞ አደራ ምናምን ምትለዋልና ያ ሁለቱ ነገር ተገናኝቶ ረጅም ሰዓት ስቴጅ ላይ በጣም ያለቅስ ነበር እኛንም እኛም እሱ ገብተን ወነት ለዚህ በጣም ከባድ ነበር ለኛም ከባድ ነው የምናወራው ስለእናት ሞት ነው እናቱ ደግሞ ቤት አስከሬን ያለው እኛንን ዝጋው ስለለው በፍጹም አይዘጋም ብሎ ነው ቲያትሩን የገባነው በቃ ቲያትሩን ራሳችን መስራት ሁሉ አቅቶን ባክስቴጅ ሁሉ ለቅሶ በለቅሶ ሁሉ ነበር ግን ያንን ተቋቁመን ሰራነው ይሄን ያህል ነው እንግዲህ ግርማ ታደሰ በአሁን ሰዓት አሜሪካን ሀገር ነው ያለው አሜሪካን ሀገር ሆነ ይሄንን ስራችንን ታያለ ብለና አስባለን ግርማ እንወዳለን እናከብራለን ያው አሜሪካን ገብተህ እንግዲህ አንተን የመሰለ ታላቅ አርቲስት አሜሪካን ወስዳብናለች እባክሽ አሜሪካን በኔለውጥ መልሽልን በኔለውጥኝ አዎ በኔለውጥኝ በለው እንከየት አዎ ወስደሽ ግርማ በጣም ስለ ግርማ ሳሰ ምን እንደዚህ ተቃለ የዳይት ዝራን እየሰራን ጥርሱ ወልቆ ነበር እንዴ አንተበትን መከያት እግዚአብሔር ፍቃዱ ከሆነ እዚህ መድረክ ላይ መጥቶ ያወራጭ ራስ ግርማ ወደ ኢትዮጵያ ሲመጣ ይመጣል ይያስባለሁ ግን በጣም የገረመኝ ምንድነው ጥርስ ባዶ ሆኖ ያምርባል ተባለና ጥርሱን አውልቆ በፍሪጅ ውስጥ አስቀመጠው በኋላ እሺ አርቲፊሻል ነው ማለት ነው በኋላ ከሁለትና ከሶስት አመት በኋላ የሆነ ለሰርጉ ነው ለምንድነው ሲያው በጣም በኋላ ጥርሱ በቃ በብዙ ጥርስ አይሆንም እኔ በጣም አጥንቱ ትዝ ይለኛል ዳይትን ዜራ ለሚግጠው ሚግጠው አጥንቱ እና ሁሌ በየሳምንቱ ቅቅል እየታዘዘለት ከዛ ወጪ አንተ በቃ አንዴ እንትን ይባል ተባለና ቅልጥም ተገስቶ ተከክሎ ተጠበሰ በሰዓት ማለት ነው እንዳይበላሽ ሆኖ ከዛ እሱ ነው የምትበለው ምናምን ነገር ተብሎ በጣም ትዝ ይለኛል እሱ ማለት ነው ማለትም ይሄ እኮ የሆነበት ምክንያት ምንድነው
እንትን ነበር መሰለኝ ጾም ነበር አዎ ጾም ሆነና ጾም ሲሆን አጥንት ተፋ አጥንት ያው ጾሙን ሁሉ ይገድፍ ሁሉ ነበር ትንሽም ሃይማኖቱንም ስለሚወድ ቅር ያለው ሲያስቸግረን በኋላ ልክ የተፈሰገገ ግዜ ጥሩ ዘዴ መጣ አንተ ትሁን ንጻነት ይሁን ብቻ አንድ ዘዴ አመጣና ለምን ራሱ አጥንቱን ቀቀለ ነው አርገን መጨረሻ ባርኒሽ ቀባ ነው እኮ ተጠበሰና ባርኒሽ ቀባ ነው እንት ባላለ ሲባል ኖ ጾም ሲሆን ነው እንጂ እነንም በጣም ደስ ይላል እስቲ ስለ ትዳር አለ ፊልም እናውራ በነገራችን ላይ ክብራትና ክብራን መረድ ይሰፋል ያዘጋጃል ይተውናል እስቲ ስንት ሰ በነገራችን ላይ አንድ የሰራው አስከሬን ፉካው የሚል እዚህ ስለሱም እናወራለን ምክንያቱም ይቀላል አይደለም በሞት ላይ ሞት አስከሬን ይዞ ኮሜዲ ማድረግ ከባድ ነገር ነው እንደውም ከስሬስ ቲያትሩ እኮ አንተ ኮሜዲው ያዘነብላል የትዳር ያለ የሚለውም ኮሜዲ ነው እስቲ በዚህ የፊት የሰራቸው ከራሴ ተደረሱትን እስቲ አስታውሰኝ ፉካው አለ ዘው አንተ ዘውገ አርቲስት ያሳተመው ላይ ፕሮፌሰሩ ሚል አንድ ፍልፍሉ የተጫወተው እንትን አለ ከዝናሽ ጋር ወን የጻፈ ነው ፕሮፌሰሩ አንተ ድርሰት ነው በጣም አሪፍ ነበር እኮ ፉካው አለ ከዛ የማን የትዳር ያለህ አለ አንድም አሁን ገና የስቴጅ ፕሌም አለኝ እሱ አለ ያው ጊዜውን ጠብቆ አንድ ቀን ይወጣል ብዬ አስባለሁኝ ትዳር አይደለህ በጣም አስቂ ነው እኔ አሁን በአሁኑ ሰዓት በዘውገ ቲዩብ እየተላለፈ ነው በጣም ብዙ ሰው ያየ ነው ብዙዎቹ ደግሞ እውነት ፊልም ድፈቀር በጣም አሪፍ ነው በጣም ነው የሚወዱ እንዴ ሸብረብን ይመስላል አስተያየቶችን ሳ እስኪ ስለሱ እንዴት እንደጀመርከው እንዴት እንደሰራው ብታወራን አስባል እንጂ ወንድዬ እንዴ ለቅሶ ቤቱን ታውቀዋለህ እንዴ የዝልና ደርስ እንጂ ኮመርዶ ልናረዳ አይደለም እንዴው ና ታዲያ ቶሎ ይሄዷ ይሄ እናንተ ታን ደሞ አትወኝም አሁን ለሚመለከተን እኩል ነው ምን መስለው እኩል ስለተራመድን ሞት ማን ይበልጥና ነው እኔ መቼም ድሎት ይዞኝ እንጂ ምን አለኝ እድሜ ከነ ተሳቢ የጫኑ ሴትዮ አንቺ ልበልሽ ወንድዬ ሞት አንቱ ታኮ ገብርኤል ያራርቃል እኔ እንደራስ እየተንከባከብኩት እኔ እንዲህ ብሎ ሌላ ሴት ይዞ ገባደ ወንጭ ታጥቡት ብሎ ነው አይደል አባላችሁ ወንድዬ እሳት አቀጣጥለ ይሆን አይ በሶ ነው በሶ ይጠጣ ትዳር ያለህ እንግዲህ ፊልሙ ከመሰራቱ በፊት 2004 ነው ኦሬዲ የተሰራው ከዛ በፊት 2002 ምናምን ጀምሮ ስክሪፕቱ የተጻፈ ነውና እንድሰራውም ካነሳሱኝ ያው አንደኛው አንተ ነህ ምክንያቱም በዛ ሰዓት ላይ ኤዲቲንግ ካሜራ በጣም ኮስቱ ብዙ ነበር ስንት አርባ አስከፈልኩ አላስከፈልከኝም እንትኑ በከነ ላይሰንስ ነው እንትን ያልከኝ ጥል የበዚህ አጋጣሚ ማመስገን ፈልጋለሁ ዘውገ አርት ፕሮሞሽን በዛው ነበር አሱ ፕሮዲስ እየተደረገልኝ ካሜራ ኤዲቲንግ በነፃኔ ኖርማል የፕሮዳክሽን ወጪ እና የተዋንያን ክፍያ ነበር የከፈልኩትና በእንደዚህ አይነት ሁኔታ አልነበረም ላመሰግናት መፈልገው ሰብለ ተፈራ ያው ነፍስሽን በቀኝ ያሳረፈው እኔ ከዛ በፊት በስራ ተገናኝተን አናቀምና ስክሪፕቱን ሰጥቻት አንቺ እንድትፈሪልኝ ነው መፈልገው ስላት አንብባ በጣም እንደስብላት እንደውም ኮመንታክ ጋር ነው በእነዚህ ቢገባዚሽ ጋር እንዲፖ ምናምን ግን እኔ ያው ፕሮዳክሽን ጥሌ በዘው ጋር ተሱንት ሙሌ ነው ካሜራ ምናምን እነሱ ናቸው ይቻሉኝና እኔ ተዋንያን ነው ብዙ እንደ ምን ችግር አለ በቃ እንኳን አንተ ሙያተኛ ያልሆነ ፕሮዲሰርን እሱን ስሩ ሲለን እንሰራ የለም እንኳን ላንተ ለሙያተኛው ብላ በጣም ደስተኛ ሆና አክብራኝ ነበር የሰራችው ስለሰብለሳስ ማለት ነው በረፍቷ ጊዜም ልቀብራት አልቻልኩም ነበርና ለምን የሷ ቀብር የነበረ ቀንና 2008 ዓመተ ምህረት ነው መስከረም ወር መስከረም ጣጣሽለት ነበር እሷ በመኪና አደጋ ህይወቷ ያለፈው እኔ ዛለት እናቴ በጣም ታማብኝ ተከላማን ሆስፒታል ነበርኩና የሷን ረፍት ራሱ የሰማው ተዛ ሆስፒታል ወኝ ነበርና እናቴ ያወራኋት እንዲ ነው ምን ሆና እንዲ በመኪና እንትን ብላ ምናምን አልኳትና በነጋተው ጠዋት ላይ እናቴ ያረፈች ከዛ ቀብራቸው እኩል ሆነ አንድ ላይ ሆነና ቀብሯን መቅበር አልቻልኩም ነበር በሰፊ መድረክ አመሰግናታለሁ እንትን ላታለሁ ምናምን ብዬ ነገሮች አልተሳኩምና 80ዋ ላይ ስላሴ ያውልት ምርቃት ሲሆን እንደውም ራሱ ዛ በቃ በጣም
የውስጤን ሀዘኔን የእውነት ነፍሷ ታያኛለች የውስጤን ሀዘኔን ያወጣሁትና ሰብልዬ ነፍስሽን በቀኝ ያሰራው ያኔ ባለቤቷ ሞገስም በጣም ብዙ ነገር አግዞኛል። ለምንድነው እንደዚህ አይልኩት ማስለጥሌ? እኔ ትዳራለን ስሰራ በጣም ብዙ ቻሌንጅ አይቻለሁኝ። ባንተ ላይሰንስ ባንተ ድርጅት ብሰራ ዛግ ያለው የሂሳቡ ነገር ምናምን በጣም ከባድ ነው። እኔ የራሴ ድርጅት የለኝም ነበር ምናምን ነገርና ደግሞ በጣም በቅርብ ያሉ ተዋንያኖች እነሱ እንዲሰሩልኝ ፈልጌ ነበር ከሌ ከሌ አይደለምና የማሾፍ ያህል ነው እንትን ያሉኝ። አረ እኔ እንደዚህ ምናምን ያ በጣም ውስጤን ሰበረው። አብራት ሰርቻት ማላቃት ሰው ግን የዛን ያህል አግዛኝ ስትሰራ በቃ እዚህ ጋር ያጣሁን ነገር እዛ ጋር። ከዛ ሌላው ቻሌንጅ ሲኒማ ቤት ፊልሙን ይዘው ስትሄድ እኔ መጋቢት 2 ቀን ነበር ያስመረቅኩት ትዝ ይለኛል። ፊልሜ ሊመረቅ ጥቂት ቀን ሲቀረው በኔ ላይ ሌላ አዲስ ፊልም መጣ። በጣም ከሌ ከሌ ያለልህም ታዋቂ አክተሮች ያሉበት ናቸው። በጣም ሀብታም ፕሮዲውሰር ናት እና ባንዴ እሷን መጋቢት 2 ቀን ብላ አንተ ከዛ እኔን ያዙት እነዚህ ግል ሲኒማ ቤቶች ሸርተት ሸርተት ይያሉ በቃ ወደ አው እና አንድ ሁለቱ ጋር ያለው ሲኒማ ቤት በተለይ ማለት ነው ለማስገምገም ሄጄ በጣም የሚገርመኝ አንተ ፊልም ሰርታል ደክማል ምናምን ገምጋሚዎች ቁጭ ብለው እንዲያው እንደ ተፈልጋለና ቴሌቪዥኑ በጣም ትዝ ይለኛል የተቀመጠው ሪሴፕሽን ሰው የሚተላለፍበት ጋር ነው ቲቪ የተቀመጠውና ፊልሙን ከታ ገምጋሚዋ ቁጭ ብላለች አጠገቧ የዛው የሲኒማ ቤቱ ስልክ አለ። ስልኩ በየደቂቃው ነው የሚጠራው። ትመጣለች እንትማ ታነሳለች ሃሎ ትከለላቸዋለች ገምጋቢዎቹ። እኔ እኮ እንግዲህ አይሰራውት እንትን ያልኩ ፊልም ነው እኔማ ወሬ እንደዚህ ላለው እሷ ሸፈና ነው እንደ እቺ ልጅ ገምጋቢዎቹ ማይታል። እኔ ውስጤ ቅጥል ምን አለበት አንድ ቢሮ አሁን እንዶ ፊልም የሚገመገምበት ቦታ እንኳን ማመቻቸት አቅቷቸው ነው። ከዛ በኋላ መቼ ይገባልኛል ልክ ነው ሆያው እንደመጨፈር ማለት እየሄድክ ሙያተኛ ነኝ እኔ እየድክ ዛሬ ይገባል ነገ አንደኛው አገምጋሚ ደሞ ተከፍትልህና እሱን ፊልሙን ይያየች ልጆቹ አሉ ከትምህርት ቤት ይመጣሉ ታወራቸዋል እንዴት ናችሁ ምን አሁን ትበላላችሁ መክሰስ ምን ይምጣላችሁ ጁስ ተጣጣላችሁ ፊልሙ እኮ ይሄደ ነው በቃ እንትን ማነሽ እንትን አምጪላችሁ ለልጆቹ ታዛለች እንዴ እንዴት ሆና መጣችና ወጣች ብላ መልሳኔን ጠይቀኛለች። እንዴ አንቺ እኮ እነሱን ስታወራቸው ዚያስ ድርጋ ይሄን አድርጋ ወጣች ወይ እንደው ቀልዳች ሴትዮ። ከዛ ከልጆቹ ጋር ማውራት ትጀምራለች። ከዛ ወደቀ ትላለች። ከዛ ወደቀ እና ያያ በጣም ስሜት እንትን ይል ነበርና እኔ ዛሬ አሁን ሳየው የኢትዮጵያ ሲኒማ ማለት ሙያተኛው ብዙ ዋጋ ከፍሏል ሳይማር ራሱን አስተምሮ ምናምን የሚሰራ ነው ምናምን ነው ግን ሙያተኛው ህብረት ቢኖረው የራሱ ሲኒማ ቤት ምናምን ቢኖረው በእርግጠኝነት እንደተነሳበት ከዛ በላይ በጣም ይሄድ ነበር ብያስባለሁ። አሁን ሳትኩ ፊልም በአገራችን በአሁን ሰዓት ጥሩ አይደለም ብያስባለሁ። ነገር ግን ይሄንን ስናስብ የዛን ጊዜ ይሄን ቲያትር ስሰራ እኔ እዚህ ሀገር አልነበርኩም። የለም ውጭ ነበርኩ። እዚህ ሀገር አልነበርኩም። ይሁን ሆኖ ግን በጣም የገረመኝ ነገርን አሁን ሰሞኑን እየተላለፈ ያለው በዩቲዩብ በኔቲዩብ እየመረ ያለው እሱ ነው። አስተያየቶቹን ሳያቸው በጣም ነው የሚደንቀኝ። ሰው ያለው እንዴ መቼ ነበር የፊልም የታየው እንዴት አላየነው? አንዳንዱ ደግሞ ድሮ የምፈልገው ፊልም ነበር በጣም አሪፍ ነበር ይላል። እና የሚገርመው ፊልሙን ስሰራ ማለት ነው ለተዋናዮች ምናምን የአድራሽ ክራይ ምናምን 200 ሺህ ብር አካባቢ ነበር ያወጣሁት ወጪ። እና ታናሽ ወንድሜ ነው ዘራብሮክ እሱ ነበረ ወጪውን እንዳለ ይቻለልኝ። የሚገርምህ ያ ፊልም ሲመጣ ሌሎቹ እንዳለ ወደዛ ሲሄዱ እንዳለ እኔ ከግሉ ሲኒማ ሲያስወጡኝ መያዝ የቻልኩት አምባሳደር አምፒር ኢትዮጵያ ሲኒማ ነበር። የመንግስት ያኔ ደግሞ አድራሽ ኪራዩ ስንት ነው? ለአንድ ቀን 71 ሺህ ብር ነበረ የምከፍለው። 71 ሺህ ብር ለአንድ ቀን ከፍዬ 8 10 12 ሰዓት ሶስቱን ቤት 9 ሾው ታየ። የሚገርመው በአንድ ቀን ስንት ሰው መጥቷየው? ወደ 7160 ምናምን ሰው። አዘቦት ቀን ሲሆን 15 ብር ነው መግቢያ ዋጋው። ምርቃት ስለሆነ በ30 ብር ሆኖ የዛለት እኔ ወጪን ሸፈነልኝ። እግዚአብሔር ይመስገን። በቃና ያንን ግን ምንድነው ግሎቹ ጋር ቢገባ ብዙ ተመልካች ቢያው ኖሮ ለኔ በጣም ብዙ መነሻ ነበር። ከዛ በኋላ ያሉትን ሌሎቹን ስራዎች ሰራቸው። አይቀራል አይደለም አሁን እኮ ዩቲዩብ ላይ ጥሩ ይታየልን ነው። የሰራው ነገር ሰው ጋር ሲደርስ ደስ ይላል። አሁንማ ከኢትዮጵያ ውጭ ያሉ ሰዎች ራሳቸው በጣም ነው ጥሩ ኮሜንት የሚያደርጉት። እሺ ከዛ ውጭስ ሌላ ፊልም መስራት አልፈለክም ወይም አልቻልክም? ከዛ በፊት እንግዲህ ካንተ ጋር መክሊት የሚለውን ፊልም ነበር። መክሊት ሰርታለ። አዎ መክሊትን ሰርቻለሁ። ከዛ በኋላ አንድ የታጠፈ ቃል የሚላለ እሱም ሰርቻለሁ። ትኩረቴ በብዛት ቲያትሮች ላይ ነበረ። አልገጠመኝም።
አንዳንድ ደግሞ ስክሪፕት እንትነልና እነዚህ በዛ ሳለ ወጣ ያለ ነገር ማለት ተዚላል መክሊትን እንኳን ጮኛ አፍቃሪ ነው ምናምን ስትለኝ እንዴት ነው ወጣ ያለ ፍቅር እንትናላቸው ምናምን ልህ ነበር። እንደሱ አይነት ነገር ሲመጣም ትንሽ ውስጤ ፈደኛ አይደለም። ከዛ ውጪ ብዙዎቹ ግን አለመገጣጠም ሆኖ የቲያትሮቹ ይበልጣሉ ከፊልሙ ይልቅ። እስቲ ይሄንን አጭር ነች እቺን ፊልም እናያት እስቲ። እንዴት ነው የቀረጻችሁት? አስከሬን ተሸክማችሁ ሁሉ ፉካ ላይ ነው። እውነት ለመናገር ይህንን የሰራ ነው አስታውሳለሁ በ2004-05 አካባቢ ነው የዛን ጊዜ ደግሞ ገና ፉካ የተጀመረበት ሰዓት ይመስለኛል በደንበኛው ማለት ነው። ሁሉም ሰው ፉካ ላይ የመቀበረ ፍላጎት ከዛም በኋላ ደግሞ ኮንዶሚኒየም የሚጠባል የምጣው እና ይሄንን ስሰሩ አስከሬኑን አምጥታችሁ አስከሬን ሳጥን ይዛችሁ እንደው በሞት ላይ መቀለዱ ብዙ ሰው አውራሱ ይሄንን ዩቲዩብ ላይ ስመለከተው አንዳንድ ሰው ጀምሮት ሳጥኑን አይቶት የሚያቆሙም አለ። የሚጨርሱት ግን በጣም የሚሰጡት አስተያየት በጣም ያስቃል ይላሉ። እና እንደዚህ በለክሶ ላይ በሐዘን ላይ ማላገጠ እንዴት አየው? እንዴት ጻፍከው? ምን መሰለህ ጥልዬ፣ ሞት ለሰው ልጆች ሁሉ የማይቀርዳ ነው። ሁላችን የሚገርም ምንም እኔ አርቲስቲካል የሆነ ዲያሎግ ከመስጠት ያለፈ ሙሉ ለሙሉ እውነታ ነው። ይሄ እኔ ጻፍኩት እንጂ እውነታ። እኔ ተወልጄ ያደግኩት ቅዱስ ሆፌል ቤተክርስቲያን ነው። ቅዳሴ ምንም እዛ ነበር በብዛት ማስቀድሰው። በቃ ቤተክርስቲያንም ሄጄ ስሳለም እዛ ነው። ከቤተክርስቲያኑ አጠገብ ነው የኛ ቤታችን እና እሁድ ዕለት ትዝ ይለኛል። እሁድ ዕለት ጠዋት ቅዳሴ አስቀድሰን ትምህርት ምናምን እየተሰጠ እሁድ ዕለት እንግዲህ 5 ሰዓት አካባቢ አይደል ቀብር። እኔ ልክ ቆሜ ማስቀድሰው ቦታ ላይ የቤተክርስቲያኑ የተሰራ አንድ ህንፃ አለ፣ የኦፊስ የቢሮ ምናምን። በዚህ በኩል ደግሞ አዳራሽ አለ። በሱ መሀል ላይ ያለች ቀጭን ቦታ ፍለፊቷንና ከኋላ ግድግዳዋን ብቻ ገጥማት ፎቅ አድርገዋታል። ከዛ በኋላ ልክ 5 ሰዓት ላይ እንደዚህ መጣና ወደ 5ኛው ፎቅ ላይ ነው እንግዲህ መቃብሩ። እንጨት ተዘረጋ። እኛ ያየነው ድራማ ልክ እዛ ላይ እኔ በአካል አይቼዋለሁ። አስከሬን ይዘው ሲወጡ የእንጨቱ መሰላል ልክ ሊወድቅ ይላል። ቃቃቃ ሰው ማልቀሱን ጸጥ ይላል። ከዛ በኋላ አረ ወደቀ አንዱ አረ እንዳትገለው ይላል። ኦልሬዲ እኮ ሞቷል። ከዛ እንደዛ ሁለተኛም ጊዜ መሰላሉ ሊንጫጫ ሊወድቅ አረ ባካችሁ ምናምን ልክ እንደዛ ያየነው ሰው እየተሳቀቀ ልክ ብቻ ሲከቱት ያንኑ ነው በቃ ወደ እንትን የጻፈው ያየው። በጣም ከላይ አሁን ያስከረም ቢከሰከስ ምን ሊፈጠር ይችላል? በጣም ይከብዳል። እና ኧረ አባቴ እንዳትገለው ምናምን ሲል እንትን ይላል። ኤኒዌይ ጥሩ ነው እንግዲህ ጥበብ ማለት እኮ ይሄ ነው፣ ያለውን ነገር ማሳየት። ደግሞም ትክክል ነው። አሁን ፉካዎች አንዳንዶቹ በጣም ረዥም የሆኑና ያ አስከሬን አልገባም እገባለሁ ያለው ግትግት ብዙ ጊዜ ደግሞ ቀብር ቦታ ሲሄድ ይሄ ፊልም ነው ትዝ የሚለኝ። ሊፍት ይገጠሙ ያለኝም አለ። ለፉካው ሊፍት ቢጋስክ አንተ ትቀልዳለህ። ለፉካው ሊፍት ኮንዶሚኒየሙ ሊፍት የለ እንኳን እንደገና ደግሞ ለፉካ ሊፍት ከየት ነው የሚገጠመው? መርዴ እንግዲህ ኪነ ጥበብ በእርግጠኝነት እንደምትከሰና ፍቅራችሁን እንደምታደሱ ተስፋ አድርጋል። ቀረ የምትለው ነገር ካለ እስቲ ለተመልካቾች፣ ለቤተሰቦች፣ ለአድናቂዎች የምትናገረው ነገር ካለ እሱን ልስጥና ዝግጅታችን እናጠናቅቅ። ያው አብዛኛውን ተባብለነዋል ብለነዋል፣ ተጫውተናል። ጥልዬ በጣም አመሰግናለሁ። አንተንም፣ ባለቤቴን ፍሬትን፣ እሷንም በጣም አመሰግናለሁ። ማለት እዚህ ሙያ ላይ ብዙ ቻሌንጅ አለና ብዙን ነገር ትረዳኛለች። እሷም ልጆቼን እግዚአብሔር በሞገስ እንዲያሳድግልኝ ሁሌም ጸሎት አደርጋለሁኝ። ቤተሰቦቼን፣ እህት ወንድሞቼን፣ አድናቂዎቼን ሁላችሁንም አመስግን እፈልጋለሁ። ሀገር ፍቅር ያሉ ስታፎቼን አመሰግናለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን። ክብራትና ክብራን፣ በሚቀጥለው ሳምንት ደግሞ ሌላ የምትወዱትን የምታደንቁትን እንግዳችንን አርቲስት ይዘን እንቀርባለን። እስከ ሳምንት መልካም ሳምንት።